እንደምታውቁት ሃምስተር ኮምባት ተጠቃሚዎችን ሊከፍል ጥቂት ቀናቶች ብቻ ቀርተውታል። ስለዚህ በዚህ ቪዲዮ ላይ ሃምስተር ኮምባት እንዲከፍላችሁ ማድረግ ያለባችሁ 3 ወሳኝ ነገሮች እነግራችኋለሁ ማለት ነው። ከዛ በተጨማሪ ትዊተር ላይ እንዲሁም ሌሎች ሃምስተር ኮምባት ኮሚኒቲዎች ላይ ሃምስተር ኮምባት እንዲከፍል የግዴታ አንድ መደረግ አለበት ተብሎ እየተወራ ያለ አንድ ነገር አለ። እሱ ምን እንደሆነ ደግሞ የቪዲዮ መጨረሻ ላይ በቲፕ መልክ ነግራችኋለሁ። ስለዚህ ቪዲዮውን ላይክ በማድረግና ቻናሉን ሰብስክራይብ በማድረግ ጀምሩላችኋለሁ። በቀጥታ ወደ ቪዲዮ እንግባ። ቸሽ ሃምስተር ኮምባት እንዲከፍላችሁ መጀመሪያ የግዴታ ማድረግ ያለባችሁ ነገር በየቀኑን ዴይሊ ሪዋርዱን ዴይሊ ኮምቦን እና ዴይሊ ሳይፈሩን የግዴታ መውሰድ አለባችሁ። አንዳንድ ጊዜ ምንድነው የሚፈጠረው? ዴይሊ ኮምቦ ለምሳሌ በጣም ውድ ይሆናል። ውድ በሚሆንበት ጊዜ አይ እንደኝም ገንዘብ ብላችሁ ትተውታላችሁ ያንን ዴይሊ ኮምቦ። በዚህ ጊዜ ሃምስተር የሚቆጥረው አክቲቪቲያችሁን ነው የሚቆጥረው። ሃምስተር አክቲቪቲ ቆጥሮ ነው የሚከፍለው። ስለዚህ ጥሩ የሆነ አክቲቪቲ ከሌላችሁ ሃምስተር ላይከፍላችሁ ይችላል። ስለዚህ በየቀኑ ዴይሊ ኮምቦ የሚሆን ዴይሊ ሪዋርድ የሚሆን ከዛ በተጨማሪ ደግሞ ዴይሊ ሳይፈር የሚባለው ወይም ደግሞ ይሄ ዶት ዳሽ ዶት ዳሽ እየተደረገ የሚገባውን ኮድም ጭምር በየቀኑ መስራት አለባችሁ ማለት ነው። ይህንን ማትሰሩ ከሆነ ሃምስተር አይከፍላችሁም ብዬ በእርግጠኝነት መናገር እችላለሁ። ፕሮፊት ፐር አወር ብታሳድጉ፣ የኮይን ባላንሳችሁ ትልቅ ቢሆን ይህን ነገር ካላደረጋችሁ መቼም ሃምስተር አይከፍላችሁም። ይህንን የምላችሁ በማስረጃ ነው። ይህን ለምን እንዳልኳችሁ ልንገራችሁ። ከዚህ ቀደም ሃምስተር ኢንተርፌሱ እንደዚህ አልነበረም፣ ከዚህ የተለየ ነበር። ይህንን የቀየሩት ብዙ ሰዎች ዴይሊ ኮምቦን ዴይሊ ሳይፈሩን እየረሱት ስለሆነ ሰዎች በስነ ስርዓት እነዚህ ነገሮች ቼክ እንዲያደርጓቸው አሁን እንደምታዩት ከላይ አድርገዋቸው በየቀኑ ማትወስዱ ከሆነ ቀይ ቀይ እያበራ ሁሉን ነገር የግዴታ እንድትወስዱ እያደረገ ነው ማለት ነው። ስለዚህ ከዚህ በመነሳት ሃምስተር ኮምባት እነዚህን አክቲቪቲዎች በስትክክል የማታደርጉ ከሆነ አይከፍላችሁም የሚለውን ተረጋግጧል ብዬ መናገር ይችላሉ። ስለዚህ በየቀኑ እነዚህ ሪዋርዶች ውሰዱ። ዴይሊ ኮምቦ ምን አይነት እንደሆነ ያላወቃችሁ ሰዎች የእኛን ቴሌግራም ቻናል ተቀላቀሉ፣ በየቀኑ እነግራችኋለን። ከዛ ውጭ ሳይፈር ኮዱ ምን እንደሆነ ማወቅ የምትፈልጉ ሰዎች የመጣችሁ ቴሌግራም ቻናላችንን መጎብኘት ብቻ ነው። ሁሌ መልሱን እናስቀምጣለን። ስለዚህ እሱን ተቀላቀሉ። ከዛ ውጭም ደግሞ ሌላ ማስረጃ ብዬ የማነሳው ነገር ለዚህ ልክ እነዚህ ሶስቱን ነገሮች ማለትም ዴይሊ ሪዋርዱን ዴይሊ ኮምቦን እና ዴይሊ ሳይፈሩን ልክ ስወስዱ ምን ይላል? ጉድጆብ የምትል የሆነች አንድ ሃምስተር ነገር ትመጣና ጉድጆብ የዛሬው ስራችሁ ተጠናቋል ምናምን የምትላለች አይደል? እሷም እንደ ማስረጃ ናት። ስለዚህ በተቻለ መጠን አክቲቪቲያችሁ ቼክ ስለሚደረግ በየቀኑ ይህን ነገር ካልወሰዳችሁ ፕሮፊት በራውራችሁ 2 ሚሊዮንም ገባ 3 ሚሊዮንም ገባ ማንም ሪዋርዱን አይሸልማችሁ፣ ማንም ገንዘብ አይሰጣችሁ ማለት ነው። ስለዚህ መጀመሪያ ማስተካከል ያለባችሁ ነገር ይህ ነው ማለት ነው። በመቀጠል ሁለተኛው ደግሞ ማስተካከል ያለባችሁ ነገር ዋሌታችሁን ኮኔክት ማድረግ ነው። ብዙዎቻችሁ ዋሌታችሁን ኮኔክት አላደረጋችሁም። ነገር ግን ዋሌታችሁ ኮኔክት ካልተደረገ መቼም ገንዘብ አይከፈላችሁ ማለት ነው። ሶ ዋሌታችን ኮኔክት ለማድረግ እዚህ ጋር ትመጣላችሁ። ከዛም በኋላ ኮኔክት ዋሌት የምትለዋን አንድ ጊዜ ትነካላችሁ። ከዛም በኋላ የቶን ኪፐር ዋሌታችሁን ወይም ደግሞ ቶን ሰፖርት የሚያደርግ ማንኛውም ዋሌታችሁን አድረሽ እዚህ ጋር ታስገባላችሁ ማለት ነው። ቴሌግራም ይቻላል። የቴሌግራም ዋሌታችሁን፣ የቶን ኪፐር ዋሌታችሁን ብዙ አፕሊኬሽኖች አሉ። ብቻ ቶን ሰፖርት የሚያደርግ ብሎክቼን ያላቸውን አፕሊኬሽኖች የግዴታ አድሬሳችሁን ማገናኘት አለባችሁ። ምክንያቱም ገንዘቡ የሚከፈላችሁ በዚህ አድሬስ በኩል ነው። ሌላ ገንዘቡ ሊከፈልበት የሚችል ሌላ ምንም አይነት መንገድ የለም። ይህ አድሬስ ኮኔክት ካልተደረገ በዚህ አድሬስ በኩል ገንዘቡ ይገባላችኋል እንጂ በሌላ በኩል በየትም ሊመጣ አይችልም ማለት ነው። ስለዚህ ሁላችሁ አድሬሳችሁን ማስገባታችሁ ፈጽሞ እንዳትረሱ። ከዛ በተጨማሪ ከዋሌት ማገናኘት ጋር ተያይዞ ብዙዎቻችሁ እኔ ከዚህ ቀደም በሰራሁላችሁ ቪዲዮ ላይ ያው እንድታገናኙ የጠቆምኳችሁ ከዋናው ዋሌታችሁ ጋር ነው። ግን ምናልባት አንዳንዶቻችሁ ኮሜንት ላይም ዋሌታችን ቢዘረፍስ ምናምን የሚል አይነት ነገር ነገራችሁኛል። ነገር ግን እሱ ችግር የለውም ያን ያህል ሃምስተር የተረጋገጠ ፕሮጀክት ስለሆነ ያው ለዛም ብዬ ነው በቀጥታ ዋሌት እንድታገናኙ ያደረግኳችሁ። ሁለተኛ ደግሞ ሌላው ይህንን ያልኩበት ምክንያት አንዳንዶቻችሁ የቴሌግራም ዋናውን ዋሌት ቬሪፋይ አላደረጋችሁም። ቬሪፋይ ካላደረጋችሁ ደግሞ ገንዘብ ለማንቀሳቀስ ትቸገራላችሁ። ስለዚህ እናንተ የቴሌግራም ዋና አካውንታችሁን ቬሪፋይ ያላደረጋችሁ ሰዎች ከቶን ኪፐር ጋር ብታገናኙ አሪፍ ይመስለኛል። ከዛ ገንዘባችሁን ለማውጣት አትሊስት ቀለል ይላል። ከቶን ኪፐር ወደ ባይናንስ መላክ ይቻላል። ከዛ ባይናንስ ላይ ሽጣችሁ ገንዘባችሁ መውጣት ትችላላችሁ ማለት ነው። ስለዚህ በተቻለ መጠን ያው ከቶን ኪፐር ጋር ወይም ደግሞ ከዋሌታችሁ ጋር ብታገናኙ በጣም በጣም አሪፍ ነው ብዬ አስባለሁ። ቶን ኪፐር የተሻለ ነው። ስፔሻሊ ደግሞ እንትን ለሌላችሁ ሰዎች የቬሪፋይ የሆነ አካውንት የሌላችሁ ሰዎች ይህን ብታደርጉ ቶን ኪፐር የተሻለ ነው። ከዛ ከቶን ኪፐር ወደ ሰውን ባይናንስ ልካችሁ እዛ ላይ ሽጣችሁ ገንዘባችሁን ለማውጣት ትችላላችሁ ማለት ነው። ስለዚህ ሁለተኛው ማድረግ ያለባችሁ ነገር
ዋሌታችሁን ማገናኘት ነው። ለማገናኘት እንዴት እንደሆነ እዚህ ጋር ማየት ይችላሉ። ከዛ በተጨማሪ ሌላ የሰራሁትን ቪዲዮ ስላለ እሱን ገብታችሁ ቼክ ማድረግ አለባችሁ። እሱንም ቼክ ማድረግ ትችላላችሁ ማለት ነው። ስለዚህ ወደ ሶስተኛው ነጥብ ጋር ደግሞ ልምጣ። ሶስተኛውና ወሳኝ ነጥብ የማስበው ደግሞ የኤክስቼንጅ አካውንት መክፈት ነው። ረጋ ብዬ ኤክስቼንጅ ምን እንደሆነ ላስረዳችሁ። ያው ብዙዎቻችሁ ባይናንስ፣ ቴሌግራም ዋሌት፣ ኦኬኤክስ፣ ቢንግኤክስ የተባለ ብዙዎቻችሁ አዳዲስ ነገሮችን ሰምታችኋል። ያው እነ ባይናንስ፣ እነ ኦኬኤክስ፣ እነ ቢንግኤክስ የተባሉት በሙሉ ምንድን ናቸው ማለት ነው? ኤክስቼንጆች ናቸው። ይህ ኤክስቼንጅ ማለት ምን ማለት እንደሆነ ልንገራችሁ። ኤክስቼንጅ ማለት ሰዎች እዛ ላይ ሄደው ክሪፕቶ ከረንሲ የሚገዙባቸውና የሚሸጡባቸው አፕሊኬሽኖች እንደማለት ነው። ለምሳሌ ባይናንስን የምታውቁ ሰዎች ታውቁታላችሁ። ያው ለእናንተ ማስረዳት አያስፈልገኝም፣ ለማያውቁ ሰዎች ነው የምናገረው። ባይናንስ ላይ አካውንት ከከፈታችሁ በኋላ እዛ ላይ ገንዘብ አስገብታችሁ ክሪፕቶ ከረንሲዎችን መግዛት፣ ቢትኮይን መግዛት፣ ኢታሪየም መግዛት፣ ሃምስተርም እዛ ላይ ሊስት ሲደረግ ሃምስተርን መግዛት ይመሸጥ ይቻላል ማለት ነው። ይህ አካውንት ከሌላችሁ ወይም ኤክስቼንጅ አካውንት ከሌላችሁ ትንሽ ገንዘቡን ለመቀበል ያስቸግራል። ገንዘቡን ወደ ኢትዮጵያ ብር ለመቀየር ትቸገራላችሁ። ስለዚህ በተቻለ መጠን በራሳችሁ አካውንት ብክፍቱ አሪፍ ነው። ፓስፖርት ያላችሁ በፓስፖርት ከዛ በተጨማሪ ደግሞ በናሽናል አይዲ የኤክስቼንጅ አካውንት መክፈት ይቻላል። የምን ኤክስቼንጅ አካውንት ልክፈት ካላችሁኝ ደግሞ ለኢትዮጵያን በጣም ተመራጭ ነው ብዬ ማስበው ባይናንስ ነው። ባይናንስ ላይ ለመክፈት ጀስት ባይናንስ አፕሊኬሽኑን ዳውንሎድ አድርጋችሁ በኢሜይል ወይም ደግሞ በስልክ ቁጥር ሳይን አፕ ታደርጋላችሁ። ከዛም በኋላ አካውንት ወዲያው ይከፈትላችኋል። በጣም ቀላል ነው። ከዛም በኋላ ግን መታወቂያ ወይም ደግሞ ፓስፖርት አስገብታችሁ ቬሪፋይ ታደርጉታላችሁ ማለት ነው። ስለዚህ ይህንን አካውንት ክፈቱ። ከዛ በተጨማሪም ባይናንስ ካልፈለጋችሁ ደግሞ ቴሌግራም ላይ ራሱ አካውንቱን መክፈት ትችላላችሁ። ቴሌግራም ለኢትዮጵያውያን አሪፍ ነው፣ ምክንያቱም ፒቱፒ ትሬዲንግ ስላለው ያው ገንዘቡን ለማውጣት እዛ ላይ ይቻላል። ሶ ፕሮሰሱ እንዴት ነው የምንመስላችሁ? የድሮፑ ሲለቀቅ ገንዘቡን በቀድም ባስገባችሁት ኮኔክት አድርጎ ያልኳችሁ ዋሌት አለ አይደል? በዛ በኩል ገንዘቡ ይገባል። እዛ ላይ ሲገባ ገንዘቡን ደግሞ ምን እናደርጋለን ማለት ነው? ወደ ኤክስቼንጆች ልከን እዛ ኤክስቼንጅ ላይ እንሸጠዋለን ማለት ነው። ስለዚህ ፕሮሰሱ ይሄ ነው። ስለዚህ ምን ያስፈልጋችኋል ማለት ነው? ዋሌታችሁን አንደኛ ገንዘቡ የሚገባበትን ዋሌት ኮኔክት ታደርጋላችሁ። ከዛም በኋላ ከዛ ላይ ደግሞ ወደ ኤክስቼንጅ ነው የምትልኩት ማለት ነው። ስለዚህ ያው ፕሮሰሱ ሲደርስ እኔ ያሳያችኋለሁ ማለት ነው። ስለዚህ የቴሌግራም ወይም ደግሞ የባይናንስ ኤክስቼንጅ ብከፍቱ አሪፍ ነው። ውጭ ሀገር ያላችሁ ሰዎች ደግሞ ኦፒክስም ባይቢትም ብከፍቱ ችግር የለውም። ለኢትዮጵያውያን ግን ባይናንስና ቴሌግራም ይመከራል ማለት ነው። ከዛ ውጪ ቦነስ አለ ብዬ ነገርኳችሁ፣ ቃል የገባሁላችሁ ነገር አለ። ቦነሱ ምን እንደሆነ ልንገራችሁ። ከዚህ ቀደም ያው ሃምስተሮች እንደተናገሩት ከሆነ በጣም የሚታየው ፕሮፊት ፐር አወር ነው ብለዋል አይደል? ነገር ግን አሁን እየወጡ ባሉ መረጃዎች መሰረት ፕሮፊት ፐር አወር ብቻ አይደለም ነው እየተባለ ያለው። እንደነገርኳችሁ አክቲቪቲያችሁ ይወስነዋል። ከዛ በተጨማሪ ደግሞ ሌላው ቼክ የሚያደርጉት ነገር ሃምስተር ላይ እንደምታውቁት ሌቭሎች አሉ አይደል? ሎርድ፣ ከዛ ውጪ ማስተር ምናምን የሚባሉ እንትኖች አሉ። ስለዚህ ፌዛችሁ ወይ አሁን ለምሳሌ አንድ ሰው ያለው ሎርድ ላይ ከሆነ የግዴታ አካውንቱ ላይ 1 ቢሊዮን ኮይን መቀመጥ አለበት። ከዛ አሁን ለምሳሌ እዚህ ጋር እንደምትመለከቱት እኔ ያለኝ 120 ሚሊዮን 130 ሚሊዮን ኮይን ነው አይደል? ስለዚህ የግዴታ አሁን ያለሁት ግራንድ ማስተር የሚለው ሌቭል ላይ ነው። ስለዚህ ግራንድ ማስተር የሚለው ሌቭል ላይ ከሆነ የግዴታ መጠቀም የምችለው 30 ሚሊዮን ነው። ፕሮፊት ፐር አወር ለማሳደግ መጠቀም የምችለው 30 ሚሊዮን ብቻ ነው ማለት ነው። የግዴታ ልክ ይሄ ሊስቲንጉ ሲጠናቀቅ ሲጀመር ወይም ደግሞ ልክ ማይኒንጉ ሲጠናቀቅ የግዴታ አካውንቴ ላይ ግራንድ ማስተር ከሆንኩ የግዴታ 100 ሚሊዮን ያስፈልገኛል። ሎርድ ከሆናችሁ የግዴታ 1 ቢሊዮን መቀመጥ አለበት ማለት ነው። ስለዚህ እዚህ ነገር ላይ ችግር እንዳገቡ፣ ፕሮፊት ፐር አወራችሁ ምንም ያህል ቢሆን የግዴታ 100 ሚሊዮን ከሌለ 1 ቢሊዮን ከሌለ አይቆጠርም እየተባለ ይገኛል። ስለዚህ በተቻለ መጠን ለጊዜው ያዛርጉት፣ እስከ መጨረሻው እስከ ዜሮ እያደረጋችሁ ፕሮፊት ፐር አወራችሁን ብቻ አታሳድጉ። ባላችሁበት ሌቭል ላይ የሚያስፈልገውን ያህል ማስተር ከሆናችሁ 50 ግራንድ ማስተር ከሆናችሁ 100 ሚሊዮን የግዴታ አስቀምጡ ማለት ነው። ስለዚህ ያው ሎርድ ለመሆን አትሞክሩ፣ ፕሮፊት ፐር አወራችሁን አሳድጉ። ከዛም በኋላ ደግሞ ምን ታደርጋላችሁ? ያላችሁን የኮይን ባላንስ ደግሞ አመጣጥኑት ማለት ነው። ስለዚህ እያያችሁ የኮይን ባላንሳችሁን አመጣጥኑ። ስለዚህ ከአምስተር ጋር ተያይዞ ያለው መረጃ ይሄ ነው። ተጨማሪ አዳዲስ ነገሮች ሲኖሩ አሳውቃችኋለሁ። መልካም ጊዜ ይሁንላችሁ።